ሻምበል በላይነህ ወደዚህ መጣና ነቃ ያረገናል። በሞራል ተቀበሉ ሻምበል። ሁላችሁም ተጋ ተጋ በሉ። አታለ ወደስ ሁላችሁ ከፍ አርጉት። ሁላችሁ ሁላችሁም ተጋ ተጋ በሉ። በተወሰነ መልኩ ላሳያችሁ ብዬ ነው። ሚድዌይ ላይ ቲንግ ለረፍት ቡና ለመጠጣት ቆመን ነው። እንግዲህ እንደምታዩት ሁለቱም ባሶች ሞልተዋል። እንደውም በርካታ ሰዎች ተመልሰዋል እና በደንብ አሳያችኋል። ወዴት እየሄዳችሁ ነው? ለምንድን ነው የምትሄዱት? ምንድን ነው የጉዟችሁ? ለምንድን ነው የምትሄዱት? ምንድን ነው የጉዟችሁ አላማ? ጥናቶችን በዛ አክል አቧራያ ሆኑ ነው። ስለዚህ ያንን እንትን ለማለት ያንን ለመቃወም በአረብ ሊግ አነሳሽነት የተወሰነ ነው።
እንደገና ይታያል ብለዋል። መታየትም አልነበረበት ጉዳዩ አፍሪካ ጉዳዩ ከሰላም መጽታ ጋር የሚያገናኝ ነገር ነው። ይሄ ኢትዮጵያን የማልማት ኢትዮጵያ ራሷ ወንዝ የመጠቀም በራሷ ወንዝ ላይ ግድቧን ገድባ አገሯን እና ህዝቧን የማልማት ፕሮጀክት ነው። ለምንድነ ይሄና ዩናይትድ ኔሽንስ ስራሳ ጊዜ የሚቀመጥ ስለዚህ ይሄንን ለመቃወም ነው ወደ ተባበሩት መንግስታት ድርጅት ዋና ጽህፈት ቤት እየሄዳችሁ ያለው? ኦኬ። አሁን ደግሞ እድገታችን ማፕሼት ለማድረግ ወነት ነው ወነት ነው። ኬት ነው አሁን አንተ የመጣኸው? እኔ መጣሁ ከሜሪላንድ ነው። በጣም ይገርማል፣ በጣም ይገርማል። ኦኬ ኦራይት። አይ ቲንክ ባሶቹ ሊነሱ ነው መሰለኝ። አንደኛው ባስ ይሄንን ይመስላል። እንደዚህ ሞቅ ሞቅ ያለ ነው። እኔ ወዳለሁበት ባስ እመለሳለሁ። ይህንን ሼር እያደረጋችሁ ጠብቁን። ኒውዮርክ ሄደን ልንቀውጠው ነው። የተባበሩት መንግስታት ድርጅት ፊት ለፊት ልንቀውጠው ነው። አሁን ሰው የተወሰነ እረፍት እያደረገ ነው፣ ሪፍሬሽመንት ምናምን። ሼር አድርጉት፣ ሼር ይደረግ። አሁን ይሄ እነዚህ ኢትዮጵያውያን ከተለያየ የአሜሪካ ክፍለ ግዛት ተሰብስበው የኢትዮጵያውያን ድምፅ ለማሰማት ነው ወደ ተመድ ሄድኳርተር እየሄዱ ያሉት። እናንተ ደግሞ ይሄንን ለሰው እንዲደርስ ሼር ታግ በማድረግ ልትተባበሩ ይገባል ማለት ነው። ይሄ በጣም ብዙ ሺህ ሰው ጋር መድረስ አለበት። ይሄ ኦራይት፣ ሼር አድርጉ። አንዳንድ ሰዎችንም እጠይቃለሁ ለምን እየሄዱ እንደሆነ፣ የጉዞ ዓላማ ምን እንደሆነ። ኢትዮጵያን እያወደስን ዓላማውን የጸጥታው ምክር ቤት የአባይን ጉዳይ እንደ የጸጥታ ጉዳይ አድርጎ መውሰድ እንደሌለበት እና ከዚህ ድርጊታቸው እንዲታቀቡ ኢትዮጵያ የመልማት የህዝቦቿን የኢኮኖሚ ጥያቄ የመመለስ ሙሉ መብት እንዳላት ለዓለም ማሳወቅ አለብን፣ ሁላችንም አንድ ላይ ሆነን ማለት ነው። ኦራይት፣ ሼር ይደረግ። ሼር አሁን እስኪ ከሰልፉ አስተባባሪዎች ውስጥ አንዱን ላቅርብላችሁና አጠር ያለ ምንድን ነው የዚህ ጉዞ ዓላማ ምንድን ነው? አቶ ከባሩ ይባላሉ። እናመሰግናለን፣ እናመሰግናለን። አሜን። እንግዲህ እንዳያችሁት ነው የጉዞ ዓላማ። እነዚህ ኢትዮጵያውያን በተለይ ከዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ
እንዲሁም አጎራባች ስቴቶች እንደ ዴልዌር እንዲሁም ኒው ጀርሲ በመሰባሰብ ነው እየተጓዙ ያሉት ማለት ነው። አሁን ከረፍት መልስ እንግዲህ ጉዞው ጀምሯል። ስለዚህ ድምጻችንን ያሰማን ቀደም የሰልፉ አስተባባሪ እንደነገራቸው ድምጻችንን ለማሰማት ኢትዮጵያ የመልማት መብቷ እንዲጠበቅ የአባይ 85% you know የውሃ contribution ያላት ኢትዮጵያ you know በቅኝ ግዛት ጊዜ በነበሩ ውሎች ማሰር ተገቢ አይደለም የሚል ድምጻችንን ለማሰማት ነው ምንሄደው ማለት ነው። ሼር አድርጉት ብዙ ሰው ጋር እንዲደርስ። እዚች ጋር አንዳንድ እናቶች